በመጽሐፍ ቅዱሳችን ላይ ያዕቆብ ምዕራፍ አራት ቁጥር 13 ያለውን ክፍል ቶሎ ብዬ ላንበብላችሁና እንጸልያለን እንጸልያለን ይሄ ዘመን በጣም በብዙ ጸሎት በብዙ ከጌታ ጋር በማሳለፍ የሚታለፍ ነው እና በሌላ ነገር የሚሆን ስል አይደለ ስለዚህ ይህንን ቃል አነብላችኋል ነው እንጸልያለንም ከተካፈልም በኋላ እንደዚህ ይላል ቁጥር 13 ያዕቆብ ምዕራፍ አራት ቁጥር 13 በእግዚአብሔር ፍቃድ ውስጥ ስለመኖር ነው የምናገረው እንግዲህ ሰዓቱ አጭር ስለሆነ ትንሽ ነገር ተናግሬ ይጨርሳለኝ ቁጥር 13 እንደዚህ ይላል አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን በዚያም አመት እንኖራለን እነግድማለን እናተርፍማለን የምትሉ እናንተ ተመልከቱ ነገ የሚሆነውን አታቁምና ህይወታችሁ ምንድን ነው ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፋንታ ጌታ ቢፈቅድ ብንኖር ይህን ወይም ያናደርጋለን ማለት ይገባቸዋል አሁን ግን በትቢታችሁ ትመካላችሁ እንዲህ ያለ ትምክት ሁሉ ክፉ ነው ክፉ ነው ትዕቢት ክፉ ነው በጌታ ፍቃድ ውስጥ መኖር እንዴት ሀብት እንደሆነ ትንሽ ልናገር ፈልጋ ነው ግን ተያያጅነት ስላለ የተወሰነው ልንገራችሁ ይሄ መጽሐፍ ይሄ መጽሐፍ ከምራፍ አንድ ጀምሮ ስታነቡ ሁሉንም እንደው ቤታችሁ ያቆብን በደንብ አርጋችሁ እንድታነቡት እንድታጠኑት ዲስካሽን እንድትወያዩበትም እንደው ጠይቃለሁ በጌታ ፍቅር ያዕቆብ የሁለንተናዊነት አይነት ህይወት ኑሩ የሚል ነው ሁለንተናዊነት ለምሳሌ መጽሐፋችሁ ስታንቡ እምነት እምነት አንተ ከንቱ ወንድሜ ይላል አንተ ከንቱ ወንድሜ እምነት እምነት አትበል እምነት ከስራ የተለየ የሞተ ነው እምነትን አሳይ ነው የሚለው እምነትን አሳይ አምናለው ካልክ ወንድምህን እርዳው አግዘው ጠብቀው ደግሞ ከሱ ጋር ሁን ነው እምነት እምነት አትበል እምነት ከስራ ጋር ነው አሳይ እምነትህን ነው የሚለው የሁለንተናዊነት እድገት እንዲኖረን ነው የሚያስተምረው እሱ ብቻ አይደለም መጽሐፍ ቅዱስ ጥበብ አለኝ አትበል ጥበብ አሳይ ጥበብንም አሳይ ጥበብ ካለ ጥበብህን አሳይ አውጣው የስራ ሰው ሁን እዚህ መጽሐፍ ላይ ስራ ምንም አያስፈልግም የሚል ሙግት ያለበት መጽሐፍ ነው እንደምታውቁት የተበተኑ ናቸው በሮሚያም በላመኑ አይሁዶች ተበተኖ በያገሩ ያሉ ናቸው በዚህ ስቃይ ውስጥ ባሉበት ጊዜ የተለያየ ትምህርት አጋጥሟቸዋል መንጋደድ ውስጥ ገብተዋል ስለዚህ ያዕቆብ ምንድነው የሚላቸው ባላንስ ስሩ ሚዛናዊ የሆነ ህይወት ይኑራችሁ እምነትም ይኖራችሁ ስራም ይኑራችሁ ጥበብ ይኖራችሁ ስራ ይኖራችሁ ሚዛኑን የጠበቀ ሁለንተናዊ እድገት በህይወታችሁ ውስጥ ይሁን በሁለንተናዊነት እደጉ የስምዖን በጣም ደስ ይለኛል የስምዖን ይወት ስምዖን መንፈስ ነበረበት ይልና ደግ ነበር ይላል ስምዖን መንፈስ ብቻ አይደለም የነበረበት ደግም ነበር ባላንስ ሚዛኑን የጠበቀ ነው ለምሳሌ መጽሐፍ ቅዱሳቸው ስትመለከቱ የእግዚአብሔርን ቃል ስታነቡ በመልካም የተመሰከረላቸው ይልና መንፈስ ያለባቸውን ምረጧቸው ምስክርነት በመንፈስ ቅዱስ መሞላት የህይወት ምስክርነት በጣም ወሳኝ ነው ለሰው ልጅ አብዛኛው እኔ ማቀው በጣም ብዙ ክርስቲያን የዳነው በመመስከር አይደለም በህይወት ነው አፍ ብቻ አልነበረም የሚጮኸው እኔ በተቀበልኩበት ጊዜ ህይወትም ይጮህ ነበር ህይወት ይጮሃል ሰዎች ቤት ተከራይተው እያሉ ክርስቲያን ከተከራየ የተከራየው ቤት ቤተሰብ ያከራዩት ቤተሰቦች ጌታን ይቀበላሉ በምንም ሰዓት ጌታን ይቀበላሉ አሁን እንደዛ አደለም እንደሆንም አሁን ንቴን ማከራይት ይፈራሉ ሴት ያመጣብኛል የሚባሉ ሰዎች ሰምቻሉ ሴቶች ያመጣብኛል እርኩሰት ብለው ያስወጡ አቃለሁኝ ያስወጡ ዓለማዊ ሰዎች ያስወጡ መዳን አደለም የተሰናክሎ አውቃል ሚዛን የጠበቀ ህይወት በጣም ወሳኝ ነው ባላንሱን ያለው ህይወት የዛሬ 8 ስት አካባቢ ይሆናል ይመስለኛል መንፈስነን የሚል ትምህርት መጥቶ የመጣ ጊዜ ትዝ ካላችሁ የምታስታውሱ ካለ በህልሜ ምናየው በህልሜ ይሄ ድረሽ ለነገሩ ትልቅ ነው ከዚያ ድረሽ ግማሽ ከኢንዶኔዥያ የሚመጣ አውሬ አየው አውሬ ነው ከኢንዶኔዥያ የመጣ አውሬ ነው ይባላል ብን እና የሚበላው አውራጣት ብቻ ነው ጫማ አስፈትቶ እንደዚህ አይነት አትዩም አተኙ በእውነት እንደዚህ አይነት ከመጣ እንዳተኙ ጫማ አስፈትቶ እንትን ይበላል አውራጣት ብቻ ሌላ አይበላም በአንድ ጊዜ ማዋጥ ይችላል ግን አውራጣት ብቻ ነው ሁለት የሁለቱንም ሙቃ አውራጣት ይበላል እና እኔ ጋር ደረሰ አውራጣቴ ሊበላይ ሲል ትዝ ይለኛል ገና ጴንጤ እየሆንኩ ያለበት ጊዜ ነው እንዲህ ብምን ፔንቴ ለት ግራ ገባኝ አውራጣቴ ሊበላ ሲል ዞር ላለው ግሬን እና ድምፅን ጮክ አድርጌ በጌታ በኢየሱስ ስም ብየስጮ ወደ ላምነት ይቀየርና አጥር ውስጥ አስገብቼ ሳስረው ትዝ ይለኛል ወዲያው ስባንን አውራጣት ባላንስ ነው አውራጣት የሌለው ሰው ሙሉ አካል ቢኖረው ይወድቃል ይሄ የአውሬው መንፈስ ባላንስን የሚያስት ስራ የሌለው ህይወት ሚዛኑን ያልጠበቀ ህይወት አሁን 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 ደግሞ ትንትን እየተነሳ ነው ከዳንክ ዳንክ የሚል ደግሞ ትንሽ እሳቱ ደግሞ እየተነሳ ነው ያው ብር ለመሰብሰቢያ ነው አንደ ኢሹ ያነሱና ብር ከሰበሰቡ በኋላ ደና ደና ከተደራጁ በኋላ ተሳስቼ ነው ይላሉ በስማንበሉ ድጋሚ በስማንበሉ እኔ አላወኩም ይላል ብለው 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 ጠርገው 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 ይሄ ህዝብ ደግሞ ምንም ችግር የለበትም ይሰበሰባል ሊሆነ አዲስ ነገር ሲያይ ልዩ ነገር የሆነ ይመስለዋል በጣም ከባድ እንደዚህ ዘመን ከባድ ጊዜ የለም እንደዚህ አይነት ነው ህይወታችሁ ሚዛኑን የጠበቀ ይሁን መንፈስም ደግነትም ይኖራችሁ እምነትም ስራም ይኑራችሁ የሚል ነው ምታዩት እዚህ ቦታ ላይ ምንድን ነው የሚለው እሄዳለው አትበሉ አንዱ እነግዳለው አትበሉ አተርፋለው አትበሉ እኖራለው እንዲህ አትበሉ ዝም አትናገሩ አታቅዱ አይደለም ዝም አታውሩ አትናገሩ እሄዳለው አትበሉ ንግዳለው አተርፋለው የምትል ሄጄ አተርፋለው ነግዳለው በዛለው አከማቻለው በላለው ጠጣለው ለብሳለው ሁሉ ይሆንልኛል የምትል ተመልከት ነገ የሚሆነውን አታውቅም የሚል ቃላት አታውቅም እኔ አንድ ትንሽ እንድሰሙኝ ይፈልጋለሁ ቤተሰቦቼ በመጽሐፍ ቅዱስ ምራፍ አንድ እዚ ያዕቆብ ላይ ባካችሁ ቤታችሁ እንድታነቡት ያዕቆብ ምራፍ አንድ ቁጥር 16 ሆይ አትሳቱ ይላል አትሳቱ አትሳቱ ለተበተኑ ሰዎች አትሳቱ ሲባል አትሳቱ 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 ብዙ ተጽፏል ለምሳሌ እግዚአብሔር አይዘበትበትም አትሳቱ ተጽፏል ሌላም ቦታ አትሳቷል እዚህ ጋር ወንድሞች ሆይ አትሳቱ ምንድ ነው አትሳቱ ፍጹም በረከት ከላይ ከአምላክ ይወርዳል አትሳት በረከት ከእግዚአብሔር ዘንድ ነው በመሮጥ አይደለም የእግዚአብሔርን ፍቃድ ለቆ በመሄድ አይደለም መንፈስ ቅዱስን ትቶ በመሄድ አይደለም በመፍጠን አይደለም ስሙኝ የእግዚአብሔር ቤተሰቦች ሩጫ ለፈጣኖች አይደለም እንጀራ ለጠቢባን አይደለም ሰው በራሱ ማስተዋል መደገፍ የለበትም የራስ ጥበብ እንጀራ አያበላም ኖ የጌታን መንፈስ ትቶ መሰብሰብ አይቻልም ቢጠጪ ነፍሴ ሲል አንተ ሰነፍ ዛሬ ነፍስህን ካንተ ላይ ይወስዱታል ቢጠጪ ትላለህ አይታትበላ በረከት በረከት በሩጫ አይደለም ከሰማይ የኔ ቤተሰቦች እኔ ዛሬ መመረቃችሁ እሱ ነው የእግዚአብሔር በረከት ሀዘን የሌለባ አትስሩ አይደለም በመንፈስ ቅዱስ የሆነ የእግዚአብሔር በረከት ቤታችሁ ይግባ ሽማግሌው ዮሐንስ ምን ብሎ ጸል እጸልይልአለሁ ይላል አንዱ በጣም ደስ ሚለ ጸሉት እጸልይልአለሁ ምን በውስጥ ሰውነትህ ደስ እንዲልህ ወይም ውስጠኛው ሰውነትህ ባለጠጋ እንዲሆን በሌላ ቋንቋ ውስጥህ እንዲባረክ በረከት የመጀመሪያው ከውስጥ ነው የሚጀምረው የደስታ በረከት ነፍስ እንዲከናወንልህ ወይም ነፍስ እንድትበለጽግ በነገር ሁሉ እንድትባረክ ጤና እንዲሰጥ ጸልያል የውስጥ በረከት የውስጥ ህይወት ውስጥ ነው ኑሮ ውስጥ ነው ማንነት ውስጥ ነው ቤተሰቦች ሰው ስለሮጠ ስለገሰገሰ ይሄዳለው ስላለ የሚያመጣው በረከት የለም በረከት ከሰማይ ከእግዚአብሔር ዘንድ ነው በነገራችን ላይ ልንገራችሁ ቤተሰቦች ይሄን ቤት የሚያክል ስድስት መጋዘን እህል ቢኖርህ እግዚአብሔር ካልባረከው አትበላው መጽሐፍ ቅዱስ እህልና ውሃህን እባርከዋለሁ ማለምን ማለት ነው እኔ ካልባረኩት አትበላም አትበላም አበላም የዕለት እንጀራችን ስጠን ማለት ትርጉም እንሉ የለት እንጀራችን ስጠ ማለት እንጀራ አይኖርህ ማለት አለም ሀብት አይኖርህ ሚሌነር አትሁን ማለት አለም አሁን እንድበላ አድገኝ ነው ትርጉሙ ፍርጅ ውስጥ ኮ ምግብ ቁጭ አድርገው ማይበሉ አሉ ምግቡ ፈሶ እግዚአብሔር ያልባረከው ከሰማይ ነው በረከት በመሮጥ አይደለም የጌታን ፍቃድና መንፈስ ይዞ የሚሰራ ስራ በረከት ጌታን ትቶ ጌታን ጥሎ ኢየሱስን ትቶ ጸሎት ትቶ ቃል ትቶ የሚሮጠው ሩጫ ራቁትነት ነው እያየውት ነው በሰዎች ህይወት በጣም ይሮጣል ይሮጣል ደስታ የሚባል የለው በጣም ይሮጣል ይሮጣል ይሰለብበታል ይወሰድበታል አይችልም بمنم معين زمن ان نور كفو زمن يون منم بكفو زمن تسك على تبلو تسفوال بكفو زمن تازن على العلم كفو زمن سلونا لازنم لازنم اني بمنفس كدوس يهون هازن ازن له مرس او ميجن باملاكي دسيلينيا كبت باينور بك باينور اني جن بك زيابير فيت እኔ ከአንድ ጊዜ ከኋላ ከኋላቸው እኔ አገልጋይ አልመሰልኳቸውም ከኋላ ከኋላቸው እየድኩኝ ይናገራሉ በሰነጠቀኝ በገደለኝ እንዲህ በቁሜ በገባው ይላሉ አንተ ቸርች ነው የሚሄዱት እኮ በቁ በቃ እንዲህ አይነት አምላ አንተ ጠንቋይ ቤት እንደዚህ እንኳን አይደለም ጠንቋይ ቤት እንዲህ ጠንቋይ ቤት እንኳን እንደዚህ አይደለም አለም ሲኒማ ቤት እኳ እንደዚህ አለም እንዲህ በሰልፍ ፊታቸው ፈካ እያለ የወጣ ፊልም ለማየት አንተ ዚኮ የሚገኘው የሰማይ አምላክ ጮክብላት አሜን ሩጫ በረከት አያመጣም ብቻውን መንፈስ ቅዱስ ከሌለ የእግዚአብሔር እጅ የእግዚአብሔር ጣት ከሌለ ይሄዳለው ማለት አያዋጣም የእግዚአብሔር ክብር ሎርድ አንድ ጊዜ እንደ ጆቻችሁ ከፍ አርጉ ልመድርቃችሁ በእናታችሁ ልመድርቃችሁ አይታችሁት የማታቁት ሰማያዊ በረከት ቤታችሁ ይግባ ዋ ጮክ ብላችሁ አሜን የደስታ በረከት ቤታችሁ ይግባ እሱ ብቻ አይደለም ወንድሞቼ አትሳቱ ለምን ፍጹም በረከት ከላይ ይወርዳል ፍጹም ፍጹም የሚለው መንፈሳዊ ለማለት ነው ሰማያዊ እግዚአብሔር የነካው ስራ ነው የሚያጠግበው እኔ ውጤትን ነው ወደዋል ውጤት ወዳል ውጤት ነው ወደው ኔ በስኒም ጠጣው ወተት በባሊም ጠጣው በባሊ ጠጥቼ ማረካኝ ከሆነ በባሊ መጠጣት ትርጉም የለው በስኒ ጠጥቼ ከረካው እኔ መርካት እርካታ እርካታ ድንጋይ ላይ ተኝቶ ይሄ ነው የእግዚአብሔር ቤት አለ ድንጋይ ላይ ተኝቶ ይሄ ነው የእግዚአብሔር ቤት ብሎ ውሃውን ዘይት እናቱ የሰጠችው ለአስር ዓመት ከዛ በላይ ዘይት አለ ዘቅዝቆ ደፋበት ድንጋይ ላይ እርካታ እንጆ ማረግ ደስተኛ መሆን አንትን አገሩ አንተ የተለየን ስለ አንዳንድ ሰው እንደው በጣም ነው የሚገርም አገር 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 አገሩ እንዲሆነ አይጸልይ ና ኑ ጸልዩ አይመጣ እሺ ቤት ጸልይ አይጸልይ ተንበርከክ ግን ወሬ ብቻ ያዕቆብ ዝንብላችሁ አታውሩ ብሏል ምላስ ምላስ ሰብስብ ብሏል ሩጫን ያቃጥላል ለመስማት የፈጠን ኩል ከመናገር ይልቅ ወሬ ወ ወሬ ስማአሙል ንፈስ ወሬ ረፍት የሌለው ወሬ አስጨናቂ ወሬ አንዳንድ ሰዎች አንዳንድ ማያምኑ ሰዎች በጣም ብልጥ ናቸው ብልጥ ምን ይላሉ ይስጨንቋቸዋል አንዳንድ ነጋዴዎች አገሪቷ አቶንም ኦልሞስት ፈርሳ አለች ይላል እሱ ደግሞ ይበደራል ሄዶ ደግሞ እኮ ዞር ብሎ ይበደራል አለማዩ ዞር ብሎ ተበድሮ ፎቁን ያቆመዋል ሌላ ደግሞ አገሪቷ አንተ ሊዘፈዝፈ ነው እሱ ለምን እሱ አይተው መበደር አይተውም እንዴ ፎቅ መስራት አይተው አገሪቱ ወክቶላ አንተ በቃ እዚህ መንፈስ ጠጥተ እዛ ተንጨነቃል ስብርብር ብለው በቃ በቃ አለቀ ይላሉ እሱ እየሰራ ነው ከባድ መጽሐፍ ቅዱስ ከብርሃን ልጆች ይልቅ የጨለማ ልጆች ብልህ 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 አንድ ጋር ክርስቲያን ነጋዴ አብረው ተቀምጣስ አንድ አለማ ይጓደኛልኝ እናውራል ያወራል ያወራል አገሪቱ ይላል ገባኝ እሱ ሊበደር እንደሆነ እና የሆነ ነገር ሊሰራ እንደሆነ እግዚአብሔር ከኛ ጋር ነው ምናል እግዚአብሔር ከኛ ጋር ነው እግዚአብሔር ከእኛ ጋር ካለ ማን ይቃወመናል ዞርበል ለምን ሳር ሊያበቅሉብን ውሸታቸውን ነው ይገነባልል እሱ ይደራጃል እሱ ይሄ ፔንተው በቃ ሁለቱን እኮን ሁለቱን እኮን ነው እያለ ይዞራል የእብድ መንፈስ አንድ እጆቻችሁን አንድ አንድ ልመርቃችሁ በጌታ በኢየሱስ ስም የጥበብ መንፈስ ይግባባችሁ ድርጉ የማስተዋል መንፈስ ይግባባችሁ ጨኩላችሁ አሜን በሉ ባካችሁ አትሳቱ የአት ለምን ምድር አንስተው እግዚአብሔር በእርሱ ዘንድ መለዋወጥ የለም አይለወጥም አይለወጥም ኖ የፈለገ ተበተኑ እግዚአብሔር ህያው ነው አይለወጥም እናገራለሁ ለምድሬ እግዚአብሔር አይለወጥም يتنجرون قال إخزيابير أي لوتهم ككم فريوت أو أي لوتهم إتشين مدير بريفايفال مول على لو يلا أي لوتهم تبتنا وعل تسك أنت اللي تام مسا إخزيابير أي لوتهم نوني متلو تاسنا نا إخزيابير أي لوتهم ملوت كليلة يلم نو يتام من እናገራለሁ ዛሬ ቤተሰቦች አንድ የፈልገ ጸልዩ የፈልገ በርቱ እናንተ ያልጠፋችሁ ስለማይለወጥ የያዕቆብ ልጆች ሆይ እግዚአብሔር አይለወጥም እናንተም የጠፋችሁ አይደላችሁም ስለ በረታችሁ ሳይሆን እግዚአብሔር ስለማይለወጥ ሁህ ደስ ይላል እጃችሁን ከፍ አድርጉ ስለ ኢትዮጵያ እግዚአብሔር አይለወጥም በሉ ጨኩላችሁ ይጨክራቸው አይለወጥም በሉ እሺ መጽሐፍ ቅዱስ አንዱ ይሄዳለው አትበል እሰራለሁ አትበል ብቻህን የፍጹም በረከት ያለው ከሰማይ ነው ይልና ነገ የሚሆነውን አታውቅም እችን አስምሩብኝ በደንብ በርገጩ አታውቅም ነገ አይደለም ከደቂቃ በኋላ ምንደሆነ አታውቅም የጌታን ፍቃድ ፈልግ አታቅም ምንም አንዳንድ ሰዎች ውይ አቤት አሁንማ ሁለንተና እውቀት ያላቸው ሰዎች በዙ አውቃለሁ አውቃለሁ አታቅም ብታቅ እንደዚህ ትሆን ነበር ላይፊ በላሽ ነበር አንድ ስብከሰም ይቻሉ ድሮ ነው እዚህ ጉባኤ ተባል እዚህ ጉባኤ ብዙ ጮኛ ያስክ ከልቤ ነው መላቸው የሰማሁትን ነው ብዙ ጮኛ ያስክ ልቃቅልኝ ኳየር እንዲሆኑ የሚል መልክት

ውበት ውበት አይቀጥልም አታቂም ነገ ውበቱ ይቀጥል አይቀጥል አታውቂም ጤና አብሮ ይኑር አይኑር አታቅም ምን እንደሆነ ምን እንደሚፈጠር ትቢት ክፉ ነው ይሄ ዘመን ሰዎች በትቢት ተወጥረዋል በውበታቸው በቁንጅናቸው በልብሳቸው ባላቸው ነገር በሀብታቸው በዘራቸው በስልጣናቸው ተመኩ አታቅም ነገ ምን እንደሚፈጠር አታቅም መጽሐፍ ቅዱስ በምሳሌ ምዕራፍ 27 ላይ ነገ በሚሆነው ነገር አትመካ አታውቅም ይላል ስለ ነገ አታቅ አትመካ ትቢት ያዝህ ነገ ይሄን አርጋለሁ ብለ አትመካ ባለ ሀብት አታቅም ስንት ማኖ የነኩ ሰዎች አውቃለሁ አዋቂ ነኝ ያሉ ተማርኩ ያሉ ጨረስኩ ያሉ ጥግ ጀረስኩ ያሉ ማኖ ነክተው ቤቴ ቁጭ ብለው ለአስር ቀን ለወር የጸለው አውቃለሁ ናዝሬት ከተማ ስኖር ደሳሳ ጎጆ ቤት ውስጥ ፀሐይ ፀሐይ ከሙቀት የተሰራች ቤት ይመስል በዛም ሙቀት ውስጥ አስር ቀን ከኔጋ የጸል ያለ ማኖ ነካክቶ አንቦራጭቆ አጨማልቆ አፈራርሶ ተበላሽቶበት እውቀቱ ሳያድ ነው አያቅም አያቅም ምንም ነገር ትቢታ የያዛችሁ ቤተሰቦቼ መክብብ ላይ በጣም ወደዋለው በመክብ ምዕራፍ 11 ላይ በጣም ነው ወደ ወሱን ቃል አታቅም ይላል ምን በርጉስ ሆድ ውስጥ አጥንት እንዴት እንደሚገጣጠም እንደማታቅ እንዲሁ የአምላክን ስራ አታቅ በፈጸም አትታበይ ትቢት ከአንድ ሰዓት በኋላ አንዳንድ ሰዎች በራሪ ጥይት ገደላቸው ሲባል አልተሰማችሁ አንዳንድ ሰዎች ተኝተው ቀሩ ሲባላል ሰማችሁም እያወሩ ሄዱ ሲባላል ሰማችሁም ዋ ሲጠጡ ትንበላ አናቅም ለዚህ ነው ዳዊት ልቤ አይታበይብኛል እንዲ አይታበይብኝ እኔ ዛሬ ዛሬ የትህትና መንፈስ ምድሪቷ ላይ ይፍሰስ ጮክላቸሁ አሜን በሉ በእናታቸው አታቅም አታቅም ብቻ አታቅም የሚል ነገን አታቅም ብቻ አለም የሚያስገርመኝ ልብህንም አታቅም ይላል መጽሐፍ ቅዱስ አታቀውም ልብህን መጽሐፍ ቅዱስ ኤርሜያስ ምዕራፍ 17 ላይ የሰው ልብ እጅግ ክፉ ተንኮለኛ ነው ማንስ ያቀዋል አታቀውም ልብህን ይ ኖረ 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 ኖረህ ኖረን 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 ልክ በሰላሳ በጌታ ቤት በሰላሳ ዓመታችንና በአርባ ዓመታችን ኦሮሞ ትግሬ አማራ ብለን የተነሳ ነው ታውቀው ነበር ልብ ክፉ እንደሆነ አደገው ከሚስት ውጪ እንደምታመነዝር ታቀው ነበር አደገው የሰው ልብ ክፉ ነው ማንም ሊረዳው አይችልም ለዚህ ነው ልቤን መርምረው አለ ልቤን መርምረው ልብን የሚመረምር መንፈስ ቅዱስ ይላል መመርመር ማስመርመር አታቀው ክፉ ነው ተንኮለኛ ተነስተው አሁን ተነስተው ተነስተው ወንበር ሲያገኙ እገላለሁ የሚሉት እንደዚህ አሁን አሁንማ ምሰማው ነገር በጣም ያስቀኛል ለምንድን ነው በደም በሰላም እንድሰራከኑ ጉቡ ምናምን አይ እኔ እንኳን ለ በዝባሽ መንፈስ ዛሬ የተሰበረ ይሆናል ክርስቲያን ነው ቢሮስ ገባ ክርስቲያን ካገኘ ጫነቃል ጫነቃል ክርስቲያን ይሄ ልብ ክፉ ነው አታቃውም ልብህን? እኔ አንድ ፕሊስ በደንብ ስሙኝ ልብ ልብ ይታመማል በትቢት ይታመማል በጥላቻ ይታመማል በዘረኝነት ይታመማል ታሟል አዎ እኔ ድምፅ ነው ምሰማው ልብ ታሟል የሰው ልብ በሽተኛ ሆኗል አሁን ከሰው ጋር በጤና ልብ ማውራት አልችልም በሽተኛ በዝሙት ታሟል በርኩሰት በጥላቻ ልብህ እንደ ታመመ ካወክ መተ ወደ መቅደስ ጸል ይላል ጸል ሰለሞን ልብህ እንደ ታመመ ካወቅ ታሟል የሰው ልብ ታሟል ቤተሰቦቼ እኔ በጣም እያዘንኩ ነው ልብ ታሟል ከልብ የወጣው ሀዘን ፊት ላይ ተገልጧል ፊት ላይ ድሮ አንተ ሰሌ ላይ ተኝተን የምንስቅ ሰዎች የሚሰባበር አልጋ ላይ ተኝተን ምንስቅ ሰዎች በግራችን ረጅም ይድን ምንስቅ ሰዎች ሀዘንተኛ ልብ ታሟል በሽተኛ ሆኗል መጽሐፋችሁን እኔ የሚመስለኝ ጮህን አንድ ነገርም ዛሬ ማለት አለብን ምን እንደሚል ታቃላችሁ ልብን ጠብቅ ለምን የህይወት መውጫ ከሱ ይሄ ቃል እንዳይቀልባችሁ ጠብቀው ልብን እንዳይበላሽ እንዳይታመም ፍቅር ከልብ ነው የሚመነጨው አደለም መጽሐፍ ቅዱስ ይህን ነው የሚለው በልባችን የፈሰሰው የእግዚአብሔር ፍቅር በልባችን የፈሰሰው የእግዚአብሔር ፍቅር አያሳፍርም የለይ ነው የሚፈሰው የእግዚአብሔር ፍቅር ልቡ ውስጥ ነው ከታመመ የት ይፍሰስ ታሟል የህይወት ሁሉ መውጫ ልብ ነው በምን ይውጣ በጣም ከባድ ትቤት አለ አንድ ጆቻችሁን እ ጫኑ በጌታ በኢየሱስን በልጮክ ብላል ጌታ ሆይ በሉ ጨኩላች ልቤን ፈውሰው በሉ በእናታች ጨኩላችሁ ፈወሰ ይበል ውስጥ ሰው ልቡ ካል በዘረኝነት በጠማማ ፖለቲካ ምድር ውስጥ በሚሆነው ነገር ሰው ታመመ ከመጸልይ ውጭ ከማልቀስ ውጭ ከመጽም ውጭ ሌላ እርግማን ወሬ ሟርት ስድብ እኔ ያህል ጸልይም አለኝ አንድ ልጅ እኔ እኔ ያንጸ ምንድን ነው በቃ እግዚአብሔር ይፍረዳል እንዴት ይፍረድ ጦርነት ነው እንዴ ፈለግ ይፍረድ በቃ አልጸልም እንዴ ጸለ እሱ አልጸለ እግዚአብሔር የምድሪቷ ከለላ ነው ያስ ሰው ውስጥ ትቢት ገብቷል መንፈስ በስማሙ መንፈስ ቅዱስ ሰይጣን ሀሳብን አስገባበት አይደለም የሚለው የገባ ሀሳብ በዛ እንትን ጴጥሮስ ለናናን የምናለው ማነው ልብ እንደዚህ ሰይጣን እንዴት ነው አርጎ ልብ እንደዚህ በክፉ የሞላበት ሞላ አጋነን ሰዎችን ቸርች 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 የመፍትሄ ቤት መሆን ሲገባት ሌላ ሆነች ዛሬ መርቃለሁ እጃችሁን አንሱልኝ በእናታችሁ እጃችሁን አንሱ በጌታ በኢየሱስ በደንብ ከፍ አርጎ የመገለጥና የጥበብ መንፈስ ቤታችሁ ይግባ ጮክብላችሁ አሜን በሉባካች ስሙኝ ስሙኝ መጽሐፍ ቅዱስ አታውቅም አታውቅም ብቻ አይደለም የሚለው አባቶች ደግሞ ራሳቸው እንዲህ ብለዋል አላውቅም ብለዋል ለምሳሌ መጽሐፍ ሁለተኛ ነገስት ምራፍ ሀያ ላይ ቤታቸው ምራፍ ሀያ ላይ ምን ይላል ኢዮሳፍት ጦርነት መጥቶበት የወጉት ተሰብስበው ሲመጡበት እንዲህ ብሎ ጸሌ ታንክ ያለው ሰራዊት ያለው ሀብት ያለው ብር ያለው ሁሉ ያለው እንዲህ ብሎ ጸሌ ከመጣብን ጦር ምን እንደምናረግ አናውቅም አላውቅም ሰራዊት አለኝ አላቅም ጸልይ ያለው አላውቅም ጸሎቴ ሊያድነኝ አላውቅም ያሉ ሰዎች አሉ አላውቅም ከባድ ከባድ ጸሎት ነው የጸልየው አላቅም እስቲ በእናታችሁ እንዶ ዛሬ ዛሬ ጀምሩ ምንም አላቅም ዛሬ ዛሬ በጌታ ፍቅር ዛሬ አውጡት ባለቤት ውልቀን አላቅም ነው ምልውል እቺ ነች ያኖረች ትልኛለች አላቅም እላለሁ አላቅም ሙሴ በብትር ባህር የከፈለ የእግዚአብሔርን ክብር ደጋግሞ ያየ አርባ ዓመት በትምህርት የበረታ አርባ ዓመት በረሃ የነበረ ሰማኒያ በዛ ሽምግልናው እንዲህ ብሎ ተናገር አላውቅም ምንድነው መንገድ በፊትም ወገስ ካገኘው በስም ካወከኝ መንገድን አሳየኝ አላቀውም በባት በብትር ባህር የከፈለ አላቅም ሰማኒ ዓመት ሽማግሌ አላቅም ክብር ያየ ፊት ለፊት እግዚአብሔርን ያየ አላቅምኔ ምረኝ አላቅም በሉ ው እስቲ በእናታቸው አሁን የሆነ የሚገነፍል ነገር ሊኖር ይችላል አላቅም በልበሉት በእናታቸው አሁን ራሱ ጉንጫችሁ አ አለው ብላችሁ ስለማታቁት አላቅም ጳውሎስ ጳውሎስ አላቅም የሚለውን በጣም ሲያጠነክረው እንዴ ሮሜ ራፍ ስምንት ላይ እንዴት እንደምንጸልይ አናውቅም ጸሎት አላቅም አለ ቁጭ በቃ እረፉት ሶስተኛ ሰማይ የሄደ ሰውዬ እንዴት እንደምጸልይ አላውቅም በማይነገር መቃተት መንፈስ ቅዱስ በእኔ ይቃትታል አላቅም ጸሎት ካልሰጠኝ እኔ ክርስቶስ እንደመስል ኔን ምሰሉ ያለ ጳውሎስ አላቅም አላቅም ካልረዳኝ ካላገዘኝ ካላስተማረኝ ካላሳየኝ መንገዱን ቤቱን ነገር መውጫ አላቅም ስፕሪቹዋል አለም በሰው አይኬድም በግሬስ በቅባት በመንፈስ በተከፈተ አይን በመገለጥ በጣም ትቢት ያለባት ልጅ አጋጥማኝ ነበር አንድ ጊዜ ትቢት እና በጣም አውቃለሁ አውቃሉ ታበዛለች እና አንቺ ልጅ አታውቂ ምንም ሁሉ ጊዜ አላውቅም እያልሽ ጌታ እንዲመራሽ ስለማላቅ ምራኝ ስለማላቅ እርዳኝ ስለማላቅ ጎኔ ቁም ስለማላቅ አሳይ ምናም ብዬ መከርኳት አይ ነገሮቹን ማመዛዘን እችላለሁ ምና ኖ አትቺ ሳይሽ ልብሽ ከፍ በጣም አብቷል ትንሽ ደግሞ ተምራለች በሌላ ጊዜ አገኘዋት ነጠላ ተሸፋፍና ምን ብል አገኘዋት ምኖሽ ለካስ አለማዊ ያግብታ ለቆላታል አን አስኪዶታል እና ምንድ ምንሽ ድሮ ነው ቆይቷል እና ገለጭ ምናም ስል የለም ድሮ ደግሞ ጥርስ ማስተከል ከባድ ነው እንደዚህ አይነት እብጠት የትማያደርስም ይወስደዋል አለማዊ እርኩስ አለማዊ ላይ መንገድ ላይ የሚተኛ ድራግ የሚአጨስ ዓለማዊ ላይ የወደቁ ሴት ልጆች ቁጥራቸው ትንሽ አይደለም ስትሬት የሆኑ ቁጥራቸው ትንሽ አይደለም አንዳንድ ወንድሞቻችን በጀለቢያ የለበሰ አውቅ አግኝቻ አለሁ ጀለቢያ የለበሰ ጀለቢያ አቃለው አቃለው እያለ አታቅም ተንበርከክ አታቅም ጹም አታቅም ተደፋ አታቅም ምራኝ በል አታቅም ፈልገው አታቅም መንፈሳዊ አለም ታዲያ ማኑ ማኑ ሲነኩ ሊጎር እንደሚመታ ዝም ብሎ ሊጎር የሚመታብ ስለምታቅ ነው ስንቴ ሊጎር የመጣብ እዚ እዚ ይግብ አላቅም የሚሉ ሰዎች የጥበብ መንፈስ ይፈልጋሉ አላቅም የሚሉ ሰዎች ቤት መኪናቸው ሪቫይቫል አላቅም አባቴ ግለተው ግለተው አሳየኝ አስረዳኝ ይግባኝ ያንኳኳሉ መጽሐፉን አላቅም ስለሚሉ አላቅም ቱት ናቸው ከሰው መማር ይወዳሉ አላቅም አሳየኝ አሳየኝ እኔ ዛሬ በዚህ ነው መመርቃችሁ ጮኩላችሁ አሜ ምንም በዚህ መንፈስ ዛሬ እንድትሄዱ ፈልጋል ናና ቅባስጠኝ ስለማላቅ እጅ ቀመጥብኝ ነገን አደለም ከእንድሳት በኋላ አላውቅም ከዴቃ በኋላ አላቅም በልጆቼ ምን እንደሚፈጠር አላቅም ናና ከልለኝ እርዳኝ አድነኝ ጸሉ መጸልም መጽሁም መፈለግ መጮህ መቃተት ዛሬ አሁን ሌሊት ነው የተነሳሁት ለአገልግሎት ብያለ ሌሊት የተነሳሁት ሁሌ ምንድ ንደምነሳው በፍጹም ሌሊት ተነስቼ እጮዋል እጮዋል ዛሬ ደግሞ በጣም ነው የጮኩት ሰፈሩ ሁሉ እንደዚህ ጮ ያላቅ ልቅ ይኸው ሰላሳ እድሜ እንዳደምሩ ብያለ ሰላሳ ሶስት አራት ዓመት ይሆናል በጌታ አሁንም እጮዋል ልቅቅኝ ዞር በል በልስታን በልስታን እያ ልስታን አልተውም እኔ እና ታዲያ ተንበርክ ጣራ ልቆጥር ልፈለግ ልስ እንዲ በኢየሱስ አንድ ጊዜ ጎናቹ አላውቅም ለሚል ሰው እግዚአብሔር ዋል በሉ በእናታችሁ እግዚአብሔር ያሳየዋል በሉ ባካች ያስረዳዋል በሉት ይገልጥለታል ጮክብራቸው አሜን በል ውስጥ አንድ የጆቻችሁ ከፍ አርጉ እኔ በረከታል በጌታ በኢየሱስ ስም የሚመራ ቅባት ይግባባችሁ ጮክብራቸሁ አሜን በል ባክ እሳቱ ይግባበ ሁለተኛው ሁለተኛው ነገን አታውቅም ብቻ ነው ሁለተኛው እንፋሎት ነህ ይህን ቃል እያነበብኩ ባለቤቴ ወደ እኔ መጣች ቃሉን እያነበብኩ እንፋሎት ነህ የሚለውን እያነበቡ እንፋሎት ነሽ አልኳል እግዚአብሔር በዘገር እንዴት ደግሞ የሆነ ነገር አስባ ነው መሰለኝ ወዲያው ነው እንፋሎት ሃሌሉያ እንተ መገለጥ እኮ ደስ ሲል እንፋሎት አትታበይ ሮጣለው ሄዳለው ገሰግሳለው እቀመጣለሁ ኖራል አትበል እንፋሎት ነህ ታይቶ የሚጠፋ እንፋሎት አንድ ማቃቸው ሰው አሉ በኮቪድ ጊዜ ኦልሞስት ወደ ጨረቃ ላይ መሄዱ ነው ይመስሉት ተሸፋፍ ነው ፕሮፌሰር ናቸው ተሸፋፍ ነው የሚያንኳኩት ወይ በማንኪያ ነው ወይ በቁልፍ ነው አይዋጫ በብዙም እኛ ስናጨማልቀው እሳቸው በሌላ ነው የሚያንኳኩት ተሸፋፍ እንትን በቃ ልነግራቸውን እኔ በምን እንደሚተነፍሱም ራሱ ይገርሜ ነበር በተወሰነ ጊዜ ሞቱ ተባል አለክ ሰው ጉንፋን የሰሞኑ ጉንፋን አላያችሁትም እንዴት እንደዘረረህ አንተ ትቢተኛ እንዲ ጉንፋን ደስ ሲል አንዴ እንዴት እንደጣለህ አንተን ማለት አይደለም አይዞ ግን ጉንፋኑ ከባድ እንደሆነ አየዋደል አንድ ጊዜ ሆስፒታል መልእክት መጣልኝ በሄድክበት በቆምክበት አጋንንት ይወድቃል የሚል በቆምበሄድክበት የዛን ጊዜ የተደሰት እኔ ሌላ ጊዜ ስ ይውደቅ ምናም ብዬ ስገባ ልክ ጤና ጣቢያ ሆስፒታል ስገባ እኔ እንደዚህ ርዝማኔ ጎሊያድ በሉት በ ትልቅ ወፍራ ረጅ ልክ አጠገቤ ላይ ጠዋ ብሎ ወደቅ ደሳሌ ጀመረ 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 ገርቦኝ ንጸልይለት ጀምሯል ምና ድ ጀምረዋል ንጸልይል ምና ልካ ሲመረመር ወባ ነው የጣለው እኔ እኔ ቅባት መስሎኝ ነው ወባ ወባ እንጠላል ወባ እንዲእንዲ ዘንድ ሩጫ ትንሽ ነ ትንሽ እንደሆንን አየን ታየ የሰው ትቢት ታየ በየዋሻው ሲደበቅ ሰው ትንሽ ነው እንፋሎት ታይቶ የሚጠፋ አትታባይ ቤተሰቦች በዘረ ሀትን መካንተ እንፋሎት እ አብራሃም ትልቁ አብርሃም አመድ ነኝ ይላል ትልቁ ጳውሎስ ጭንጋፍ ነኝ ከሁሉ የማንስ ከሐዋርያቶችም ና ማንስ ከመመን ሁሉ ማንስ ጭንጋፍ ጭንጋፍ ማለት ያለ ጊዜው የወጣ ጭንጋፍ ትንሽ ነኝ እንፋሎት ታይቶ ሚጠፋ። ቤተሰቦቼ እኔ ዛሬ ልምከራችሁ ባካችሁ በእንደዚህ አይነት ልብ የተያዙ ሰዎች ያስታውቃል ፊታቸው ሲሪስ እንዲህ ፊታቸውን አውቀዋለሁ እግዚአብሔርን ሲፈልግ እግዚአብሔር ምስክሬ ነው እኔ ሰው ሳይ እግዚአብሔርን የሚፈልግ ፊትና እግዚአብሔር የማይፈልግ ፊት አውቃለሁ ፊታቸው ያስታውቀኛል ልክ ቁብ የወጣለ ሰው ፊቱ እንደሚያስታውቅ ሎተሪ ሲወጣ እኔ በፊት ነው ማቀው ሎተሪ ከወጣ ቃል የእኔ ቤተሰቦች እኔ ዛሬ ልምገራቸው ጌታን የሚፈልግ ፊት ያላቸው ሰዎች ትንሽ ነኝ የሚሉ ትንሽ ነኝ አንተ ትል ያቆብ ይላል አንተ ትል ያቆብ አንተ ትል ትንሽ መጽሐፍ ቅዱሱን ቃል ቤታችሁ እንድታነቡ ትፈልጋለሁ አንደኛ ቆሮንቶስ ምራፍ አንድ ላ ወንድሞች አቤት መጠራታችሁን ተመልከቱ ዞርበሉ በሉ ምን መጠር እንዴት እንደተጠራችሁ ተመልከቱ ብዙዎች ባለጠጋ እያሉ አልተጠሩ እና ምናምንቴው ተጠራ ደካማው መሮስ እንፋሎቱ ተመልከት የተጠራ ጥሪውን ተመልከት ዞር በል ምናምንቴው ያልሆነ ነገር ደካማ ያልሆነ ነገር የተመረጠው አትታበዩ ትላንት የት ነበራችሁ አንዳንድ ወንድሞቼ ትላንት የት ነበራችሁ በየሰው ቤት እየሄዳችሁ ስታድሮ አልነበር ማደሪ ያታችሁ ቤስ ይሰራል ለምድር የታበይከው ተመልከት መጠራት ከየት እንደወጣ ሰሌን የተኛ ወንድሜ ፋሚሊ ስትቀይር ለምንድ ነው እንደዚህ የምትሆነው ተመልከት ፕሊስ እማረሳው ከየት እንደመጣሁን ሁኔ እማረሳው ሁሌ አወራል ማረሳው ሁሌ ያስቀኛል እሱ ከየት እንደወጣው እግዚአብሔር ከየት ማጡስ ጋርቤጅ ውስጥ አውቶ ሰው እንዳረገኝ አረሳም ያን ጋርቤጅ ተመልከቱ እስራኤል ሆይ አንድ አብርሃምን ጠራውት አበዛውት እንዴት ጠራውት አቃለ ከድንጋይ ውስጥ ነው የወጣው ከድንጋይ ውስጥ ዲንጋይ ዲንጋይ ንጋን ከድንጋይ ውስጥ አውጥቼ ነው ያበዛው ዲንጋይ يابلاها ويرا بليز please, please. Oh, بليز بزر راحت تمك ليه تفعل انفع لو تناولو بقيت يعني هيك على الورد وقال في بس من إله، السوستات بمنفس زيابير من ملك بس قاي يمان بكريستوس يمن مكة يتقرى سنا بمنفس በስጋ የማንታመን በክርስቶስ የምንመካ ትምክታችን ጂሰስ ነው ጮኩላችሁ አሜን ብሉ ይሄ ደም ነው ትምክታችን ቁስሉ ክብሩ አትመካ በዚህ ስጋ እንዴ አትመካ ተኝቶ ዛው ቀረ የሚለውን ነገር አንተ ቤት እንደማይመጣ አታስብ ሊመጣ ይችላል አትመካ የሚመካ በማን ይመካ እጆቻችሁ ከፍ አድርገ ጮክ ብላችሁ የሚመካ በእግዚአብሔር ይመካ በሉ ባካ ጨርሻለሁ ሶስተኛው ሶስተኛው ሌላ ጊዜ እናገራለሁ እሱ የጌታ ፈቃድ የሚለው ሶስተኛው ብንኖር ብንኖር የሚለው ቃል ያስደነግጠኛል ብንኖር ላትኖር ትችላለ ነው ብንኖር ፓሮስ ብንኖር ብንኖር የሚለው ብንኖር በንኖር ድሮ የሰርግ ጥሪ ብንኖር ነበረበት አሁን ክሌማርክ ዋው ረበስማ ትኖራል ያ ስንት ወጣት እየሄደ እንደሞተ ልነግራቸኋልችል ስንት ወጣት ሚዛኑን የጠበቀ ትምህርት ስለማይማሩ በጽሐፍ ቅዱሳዊ ውስጥ በደንብ ስለማያዩት ያበዱ ልጆች አውቃል ጤቶ እያሉ በላው በበለው አይሰራ ብንኖር ላይኖር ይችላል አንተ ወንድሜ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሰው የሚኖረው በእግዚአብሔር ቃል ነው በመንፈስ የእግዚአብሔር አፍ ነው የሚያኖር እንጀራ አያኖርም ዝም ብሌ ሮጥ አትበል ሄዳ እንጀራ ለሚያኖር ግሬስ ስፖርት አያኖርም ስፖርት ጥሩ ነው ወክ አያኖርም ወክ ጥሩ ነው የተለያየ ጤና ምግብ መብላት አያኖርም ጂሰስ ስፖርት እየሰሩ የሞቱ አታውቁም በየጫካው ስፖርት መልካም ነው ባላንስ አርጉት ኢየሱስ መኖሪያ መኖሪያ ለዚህ ነው ከናል ሊገባ ሲል አስቁሞት አስቁሞት ሙሴ እስራኤል አንዴ ቁማል ከናን አይደለም መኖሪያ መኖሪያ የዘላለም አምላክ ነው የሚያኖር ጂሳስ ፉራማሽ ፍጹም ቦታ የለም እዚህ ዓለም ላይ የትም አገር ሂድ እኔ ብዙ አገር ሄጃ ለአገልግሎት ፍጹም ቦታ ያለው ፕረዘንሱ ያለበት ነው ፍጹም ቦታ ፕረዘንሱ ካለሱ እሱ ፍጹም ቦታ ነው መኖሪያ ጌታ ኢየሱስ ነው ጮክብላችሁ አሜን በሉባ ብንኖር አንተ ወንድሜ አሁን ከዚህ ወጥተ እኖራለሁ ብላ አትመካ ብኖር የሚያኖር ይሄ ይሄ ቃል ለዚህ ነው ለዚህ ቃል ብዙ ሰዎች ትርጉም የሌላቸው እንደሚያኖራቸው ስለማያውቁ ጤና ሰጪ ሰላም ሰጪ ረፍት ሰጪ መጽሐፍ ቅዱስ ቤታቸው አያነቡትም ያኖራል ብለው ስለማያስቡ የጌታን ቃል አያጠኑ መጽሐፍ ቅዱስ ሲነበብ ያዛጋቸዋል ስም ሲጠራ ያመሳሉ ይህንን ቃል የናቁ ሰዎች በጣም ብዙ ናቸው ያኖራል ብለው ስለማያስቡ ቃሉ ያኖራል ጤና ጠብቁ ሰላም ጠብቁ ረፍት ጠብቁ አንዳንድ ጓደኞች ሲያገኙኝ በስፐር ብዙ አመት አንተ አያውነ አላረጅም ይሄ ቦርታናስ አነባ አለሁ ወዳ አለሁ ስቃ አለሁ ትላንት እየዘመርኩ ሳቅ በሳቅ ድሮ በነገራችን ላይ በፊት በፊት የሳቅ መንፈስ ጉባኤ ውስጥ ነበር ሰው ይስቅ ነበር አሁን ቀረንጅ እግዚአብሔር ምስክሬ ለረጅም ሰዓትን ስቅ ነበር ድሩ ደሳሳቤት እኮ እየኖርንም ምንበላው አለ የለንም ሶስት ቀን አራት ቀን አንበላም ነበር አንድ ንድ ጊዜ ሙዝና ዳቦ በላ እሱ አይገኝም በዙ ጊዜ ትላንት ያሳት መጣ ስኬ ስኬ አንተ ሊያድሰኝ ነው እንደግና እንደገና እየሆን ፊታችሁን ሳይ እንዴት እንደሚያስጨንቅ ጌታ ኢየሱስ ነው የሚያውቀው ይሄ ነው መኖሪያ ሰው በእንጀራ ብቻ አይኖርም በስፖርት አይኖርም በጌታ አፍ ጮክላችሁ አሜን በሉ እኔ አሁን ልመርቃችሁ ስሙኝ አንድ ጊዜ ካሌብ እንደዚህ ሙሴ እንደተናገረ እንዲሁ አርባ ዓመት ኖርኩ ኖርኩ የው ነኝ ሰማኒ አምስት ዓመት ሽማግሌ ነኝ የሙሴ አፍ በሙሴ የተነገረው ኪዳን አርባ ጉልበታም አድርጎ አኖረኝ የእግዚአብሔር ቃል ያኖራል ሼሞወርዳስ ይፈክሏቸው አሜን ብሉ በእናታች መረቃሉ ዛሬ መረቃሉ መረቃሉ እች ቤተ ክርስቲያን አሁን ቸርች ቸርች የትቢተኛ ቤት ትክትክ ብሎ ይመጣል ምንም እኮ የለውም ከፌስቡክ ለቃቅሞ ነው ትክትክ ብሎ አቃሉ ይላል አታክም መቻ ነበብክና ተንታኝ በዛ በስማን ብሉ በእናታችሁ ፖለቲካው በዚህ በዚህ አታቅም እዚህ ሀገር ያለው ድግምት ካልሰበርክ በትንታኔ አይሆንም መተት አለ? መታት ስንት መቶ አመት ደም የጠጣ መተት እግዚአብሔር ይገለብጠዋል ልመርቃችሁ አንድ ቁሙና ከእንዴ ጋር እንደ በእናታቸው የጸሎት መንፈስ አለ ጆቻችሁ ከፋሩ ሙዚቀኞች ወደዚህ ነው እስቲ በእናታችሁ በትህትና አንድ ጊዜ በትህትና እኔ እንደው በጣም ልትታዘቡኝ ትችላላችሁ አንድ ቃል አውጥታችሁ እግዚአብሔር አምላኮች ምንም ስለማላቅ የሚመራው መንፈስ ወደ እኔ ይምጣ ብላችሁ ጆቻችሁ ከፋሩ